ሰላም ጤና ይስጥልኝ ያጎራ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ላይ ይዤላችሁ የመጣሁት ዋይዝ ከባይናንስ ላይ ከትንሽ ቀናቶች በፊት መጥፋቱ ይታወቃል። ስለዚህ ብዙ ልጆች እየጠየቃችሁኝ ነበረ እንዴት ነው ታዲያ አሁን ከዋይዝ ላይ ወደ ክሪፕቶ ማውጣት የምንችለው ብላችሁ ለዛ መፍትሄ ይዤላችሁ መጥቻለሁ። በመጀመሪያ ግን ያወራን ያለነው ምን እንደሆነ ክሉ ለሌላቸው ሰዎች እዚህ ጋር ትሬድ ላይ መተን ፒ2ፒ በማለት በመንገባበት ሰዓት ላይ እዚህ ጋር ከዚህ በፊት የሚሰራላችሁ ቪዲዮ አለ እንዴት በዶላር ትሬድ ማድረግ እንችላለን የሚለው ላይ። አሁን እዚህኛው ኦፕሽኖች ላይ ለምሳሌ እዚህ ጋር ይሄንን ወደ USD እንደዚህ ቀይረን ከዛ ደግሞ ኦል ፔመንት ሜተድ የሚለውን እዚህ ጋር ዋይዝ መርጠን ነበረ ምን የምናደርገው ትሬድ የምናደርገው። አሁን ግን የዋይዝ ኦፕሽን እንዲሁም ራሱ ሪቮልትም ከዚህ ላይ ጠፍቷል ማለት ነው። ለዚህ መፍትሄ ይዤላችሁ የመጣሁት ምንድነው ይሄ ፕላትፎርም ነው፣ ባይቢት ይባላል። አንዳንዶቻችሁ ልታውቁት ትችላላችሁ፣ ለማታውቁት ደግሞ ይሄ ነው ፕላትፎርሙ። ክሬት ማድረግ ተመሳሳይ ነው ከባይናንስ ጋር ምንም ልዩነት የለውም። ጀስት ሪጅስተር አድርጉ፣ ቪፒኤን ምናምን አያስፈልጋችሁም ለዚህ ክሬት በምታደርጉበት ሰዓት ላይ። በኋላ ላይ ለመጠቀም ላይ ግን ያስፈልጋል እና አሳያችኋለሁ፣ እንመጣበታለን። ከዛ ይሄ ፕላትፎርም እዚሽ ጋር መታችሁ እቺ ፒ2ፒ ትሬድ የምትለዋለች አይደለ፣ እሷን ትነካላችሁ ማለት ነው። በኮምፒውተር ሞር እንዲታያችሁ ብዬ ነው፣ በስልክ ነው ግን የምንገጥለው። ተመሳሳይ ነው እንደምታዩት ከባይናንስ ጋር ማለት ነው። ይህንን ልዩነት እንደሌለው እንድትመለከቱት ያክል ነው። እዚህ ጋር እዚህ ጋር የምትፈልጉት በምንድን ነው መግዛት የፈለጋችሁት USDT ነው። ከዛ እዚህ ጋር ኦል ፔመንት ሜተድ የሚለው ጋር ዋይዝ ማለት ነው። ከዛ እንደምታዩት አሁን ዋይዝን ያመጣል። ብር እዛ ላይ ያላችሁ ልጆች ቶሎ በፍጥነት ይህን ነገር ብትሞክሩት አሪፍ ነው። ግን ምንድነው እዚህ ጋር እንደምታዩት ዋይዝ ስለው እንደዚህ ማለት ጀምሯል። የሆነ ሰዓት ላይ ይሰራ ነበረ፣ አሁን ደግሞ ባዶ ነው፣ ሊስቶችን አያመጣልን። ይህን ስለማያመጣልን ምን እናደርጋለን? አሁን ወደ ስልካችን እንገባና እንከታተላለን ማለት ነው። ወደ ስልካችን እንሂድ። እሺ ጋይስ እንደምትመለከቱት አሁን ስልካችን ላይ ልክ እንደዛኛው ሎጊን አድርጌያለሁ እና አፕሊኬሽኑን ከፍቻለሁ። ዳውንሎድ ማድረግ ትችላላችሁ ፕሌይ ስቶር ላይ ማለት ነው። እንደዚህ ከመጣ በኋላ ምንድነው የምናደርገው? እዚህ ጋር ፊት ለፊት ላይ ትሬድ የሚለው ጋር እንገባለን። እናንተ ጋር ላይመጣ ይችላል እንደዚህ፣ ግን እኔ ጋር ሞር ልበለውና እዚህ ጋር ፒ2ፒ ትሬድ የሚል አለ፣ እሱ ጋር ገባለሁ ማለት ነው። መጀመሪያ ላይ ካሉት ሶስተኛውም ማለት ነው ፒ2ፒ ትሬዲንግ እለዋለሁ። ከዛ ይሄን ካልኩት በኋላ ልክ እዛኛው ጋር ቅድም እንደመረጥ ነው ምንድነው የምናደርገው? ኦል ፔመንት ሜተድ የሚለው ጋር መተን ዋይዝን እንመርጣለን። ከዛ ኮንፊርም እንለዋለን ማለት ነው። የዚህ ጊዜ ላይ አሁን እንደምትመለከቱት በስልኬ አምጥቶልኛል ማለት ነው። ምን የሚያደርግን ዋይዝ ላይ የሚሻሻጡ ሰዎችን ማለት ነው። እንደምታዩት የመጀመሪያ አሁን አሪፍ ነበር፣ እኔ እየገዛው ስለሆነ ሊስት ትንሹን ነው። ባይናንስ ላይም ስንገዛው አሁን ኮምፒውተሩ ላይ እንደምታዩት ከላይ የሚያደርገው ትንሹን ነው፣ ወደ ታች እየጨመረ ይመጣል። አሁን ኮምፒውተር ላይ እንደምታዩት አሁን እዚህ ስልካችን ላይ ስታዩት $1 ከላይ ያለው አለ ማለት ዶላሩ በጨመረ ቁጥር ባይስ አድርግ እኔ የማገኘው አማውንት ይቀንሳል ማለት ነው። ስለዚህ እኔ አሁን 50 ነው መቀየር የፈለኩት ወደ ክሪፕቶ፣ ስለዚህ ለእኔ ይቀንሳል ማለት ወደ 40 ምናምን ይሆንብኛል ማለት ነው። በተቻለኝ መጠን ምንድነው ማደርገው ፕራይሱ ሊስት የሆነውን ትንሹን ነው። ግን እሱን ብቻ አይደለም ማየት ያለባችሁ፣ ይሄ መጠንቀቅ አለባችሁ። ቬሪፋይድ የሆነ ዩዘር ነው ወይ፣ ትሬዲንጉ ምን ይመስላል፣ ምን ያህል ትሬድ አድርጓል፣ ምን ያህል ትሬድ አድርጎ ደግሞ እንዴት ነው ኮምፕሊሽን ሬቱ። እነዚህ ልክ ባይናንስ ላይ እንደምናየው የእነዚህንም አስተውሎ ማየት ያስፈልጋል። እንደምታዩት አሁን የመጀመሪያው $1 ነው፣ አሪፍ ነው ፕራይሱ። ግን ደግሞ ከላይ 7 ኦርደር ብቻ ነው ያለው። 7 ሙሉ እንደምታዩት ኮምፕሊሽን ሬቱ በጣም ለስ ነው። እኔ ከዚህ ሰውዬ ጋር ትንሽዬ ብር ለማድረፍ ብዬ ልታገልም ነው። እነዚህ አይነት ነገሮችን ኮንሲደር እያደረጋችሁ ነው ምን የምታደርጉት የምትገበያዩት ማለት ነው። እንደዚህ እያያችሁ ትልቅ ትሬድ ኖሮት አሪፍ ኮምፕሊሽን ሬት ያለውን ሰው ትመርጣላችሁ። ለምሳሌ አሁን በዚህ ኬዝ እኔ ትንሽ ነው 1.03 ነው፣ 668 ኦርደሮች ደግሞ አከናውነው 99% ብሏል። ግን ይህንን በመርጠውም እንደምታዩት ከታች ደግሞ 100 ብቻ ነው ትንሽ የሚቀበለው ማለት ነው። እንደዚህ አይነት ነገሮች ስላሉ እያወረዳችሁ እያያችሁ ትመርጣላችሁ ማለት ነው። ይህንን እኔ መርጬ እንገናኛለን መልሰን። ጋይስ ተመልሻለሁ። እንደምትመለከቱት አንድ ሰው መርጫለሁ ማለት ነው። እዚህ ጋር ክሪፕቶ ኪንግ የሚለውን መርጫለኝ። 53 ኦርደር በ96% አለው። የመጀመሪያው ለምን አልመረጥክም ብላችሁ ግራ ልትጋቡ ይችላላችሁ። ግን የመጀመሪያው ላይ ምንድነው እንደምታዩት ከቢዝነስ አካውንት ብቻ ነው የሚቀበለው የዋይዝ ማለት ነው። እዚህ ሪማርክ የሚለው ስር ማየት ትችላላችሁ። እኔ ደግሞ ቢዝነስ አካውንት ስላልሆነ አልክለትም ከሱ ጋር ማለት ነው። እዚህኛው ጋር ክሪፕቶ ኪንግ የሚለውን ስነካው ግን እንደምታዩት ምንም ችግር የለም፣ ምንም አይነት ሪማርክ አላስቀመጠም። ምንም የሚያግደኝ ነገር የለም ከዚህ ሰውዬ ጋር በዋይዝ የመገበያየት ማለት ነው።
እንዲሁም ደግሞ ሌላ ኖቲስ እንድታደርጉ የምፈልገው ነገር ወደ ስልክ የመጣሁበት ምክንያት VPN ኮኔክት አድርጌ ነው። ለዛ ነው ሾው ያደረጉት እዚህ ስልክ ላይ ስጠቀም። አሁን ኮምፒውተር ላይ መጠቀም አልችልበት ምክንያት እንደምታዩት ኮምፒውተር ላይ ባይናንስ ሎጊን አድርጌያለሁ፣ እንዲሁም ዋይዝ አካውንቴ ሎጊን ሆኗል። ስለዚህ እዚህኛው ላይ መቀጠል አልችልም። ቀደም እዚህ ጋር አልመጣም ሲል እንደምታዩት እዚህኛው ጋር VPN ባረግ ሊመጣ ይችላል፣ ግን እዚህ ጋር ባይናንስ እና ዋይዝ ስላለ ኢሹ እንዳይፈጥርብኝ ነው። ሶ ጋይስ እዚህ ጋር መጥቼ አሁን ስልኬ ላይ መላክ የምፈልገው 50 ስለሆነ 50 ብዬ ጽፋለሁ። ስንት አገኛለሁ? ከታች እዚህ ጋር እንደምታዩት 48.54 USDT አገኛለሁኝ ማለት ነው። ሶ መጥቼ እችኛውን ባይ እለዋለሁ ማለት ነው። ከዛ እንደዚህ ከመጣ በኋላ እንደምታዩት ከላይ ካውንት ዳውኑ ጀምሯል። 30 ደቂቃ ውስጥ ነው የሚለው 29 ብሎ እየቀነሰ ነው የሚገኘው ማለት ነው። ሶ ምን ይላል ደግሞ እዛ ጋር ማንበብ ያለባችሁ ፕሊዝ ኮምፕሊት ፔመንት ከዚህ ደቂቃ ውስጥ። ከዛ ሜክ ካረጋችሁ በኋላ ፕሊዝ ክሊክ the payment completed button below ይላል። ከዛ ደግሞ the order will be automatically cancelled if the button is not clicked by the deadline ይላል። ምን ማለት ነው? ይሄ ደቂቃ እስከሚያልቅ ድረስ ፔመንት ላይ ሄዳችሁ ከፍላችሁ ምን አድርጉ? ፔይ አድርጉ ነው። ፔይ ነው የሚለውን ክሊክ አድርጉ ነው። ሶ እሱን ካላደረጉ አውቶማቲክሊ ካንስል ይሆናል። እንደገና ደግሞ እዚህ ኢትዮጵያ ላይ ብር የምትበሉበት ምክንያት 15 ደቂቃ ነው። እናንተ ወይ ኔትወርክ አስቸግሯችሁ ወይ እንደዚህ ብላችሁ አታስተውሉም፣ ገንዘብ ትልካላችሁ። ከዛ ታይሙ ግን አልቋል፣ ካንስል ሆናል፣ ብር ደግሞ ገብቷል። ሶ ምንም ማድረግ አይቻልም፣ በጣም አስቸጋሪ የሚሆነው። ሶ እንደዛ ከሚሆንባችሁ ምን ታደርጋላችሁ? ደቂቃችሁን ብሌም ኮንሲደር አድርጉ ማለት ነው። ሶ አሁን የዚህ ሰውዬ ዋይዝ አካውንት በማየት ምን እናደርጋለን ማለት ነው? እንከፍላለን ማለት ነው። ከታች እንደምታዩት ደግሞ ሁለት ራይት ነገሮች አሉ። the asset of the seller have been locked ይላል። ሶ ይሄ ታይም ፔሪድ ውስጥ የዚህ ሰውዬ አሴት ሎክድ ሆኗል። ምንም ማድረግ አይችልም፣ ገንዘብ ልኬ ሴፍ ነኝ ማለት ነው። እስከዛ ድረስ ታይሙ እስከሚያልቅ ድረስ እኔ ፔመንት ፔይ ናው ብዬ ከላኩኝ ምን ይሆናል ማለት ነው? ሎክድ ነው። አሁንም ሎክድ ነው፣ ግን ታይሙ ካለቀ በኋላ ሪሊዝ ይደረጋል። የሱ ወይ ወደ እሱ ወይ ወደ እኔ ማለት ፔይ ናው ከነካው ወደ እኔ ካልነካው ወደ እሱ ማለት ነው። ከዛ ዘ ሴለር ደግሞ has passed አይደንቲቲ ላይ አይደንቲቲ ምናምን ኢሜይሉ ሞባይሉ ቬሪፋይ አድርጓል ነው። ሶ ኮንታክት ሴለር የምትለዋን ከላይ እቺ እንነካታለን ማለት ነው። ከዛ እንደዚህ ካደረግን በኋላ ከታች ልክ ባይናንስ ላይ እንደምናደርገው ሄይ ሰላም እንለዋለን፣ መኖሩን በደንብ ለማረጋገጥ ኦንላይን ማለት ነው። ሄይ ያልኩት ከዛ እንደምታዩት የስ ፕሊስ ፔይ የሚል አለ። ሶ እዚህ ጋር ጎ ቱ ፔይ የምትለዋን ከላይ ያለቻን ክሊክ ታደርጋላችሁ። የዚህ ጊዜ ላይ እንደምትመለከቱት ፕሊስ ዩዝ ብስራት ታደሰ ገብረመድህን ዌን ሜኪንግ ፔመንት ይላል። ግልጽ ነው አይደለ ጋይስ? ሰው ከሌላ አካውንት እንዳትከፍሉ ማለት ነው። ልክ እንደዚህ ይላል። ከዛ በኋላ ወደ ኮምፒውተራችን እንሂድ። ሰው እንደዚህ ኮምፒውተራችን ላይ ከመጣን በኋላ ምንድነው የምናደርገው? እዚህ ጋር ሴንድ ማለት ነው ማለት ነው። ሰው እቺ የዩኤስ ዶላር ያለችውን ባላንስ ክሊክ አደርጋታለሁ። ከዛ እዚህ ጋር ሴንድ የሚል አለ። ሴንድ የሚለውን ክሊክ አደርጋለሁ ማለት ነው። ከዛ ያው ሴም ከረንሲ ነው። ሰው እዚህ ጋር ግን አማውንት እንደዚህ አድርጌ ልቀንሰው ማለት ነው። ከዛ 50 ነው ማለት ነው የምልከው። ኮንቲኒው ላለሁኝ። ከዛ በኋላ እዚህ ጋር ሃሽታጉ ወይም ኔሙን ጽፋለሁኝ። የእሱ ኢሜይል ደግሞ እዚህ ጋር ተጽፎልኛል ስልኬ ላይ። ሰው እንደዚህ ስልኬ ላይ እያያሁኝ ጽፍለታለሁ ማለት ነው። ከዛ እንደምታዩት ይህንን በምጽፍበት ሰዓት ላይ ኢሜይሉ md.simol.islam ይላል አይደለ? እዚህ ጋር ከላይም ልክ እንደሱ ነው የሚለው ኔም የሚለው ላይ። እሱን ሁለቱም በደንብ ቼክ አድርጉ ማለት ነው። ከዛ እሱን ክሊክ አደርግለታለሁ ኮምፒውተር ላይ ማለት ነው እንደምታዩት። ከዛ ኮንፊርም ኤንድ ሴንድ ይላል። ሪፈረንስ እዚህ ጋር ኦፕሽናል ነው። ስለዚህ ምንም ባይጻፍም ችግር የለውም፣ ግን እንደዚህ አድርጌ በስራት ብዬ ጽፈለታለሁ። ዮር ፍሬንድ እለዋለሁ። ግልጽ ነው ጋይስ? ከዛ እንደዚህ ካደረግን በኋላ ይሄ ብር እንደዚህ እንደሚገባ ቶሎ እንደሚልክ ምናምን ኢንፎርሜሽኖች ናቸው እነዚህ። ከዚህ ጋር መጥቼ ኮንፊርም ኤንድ ሴንድ እለዋለሁ ማለት ነው። ከዛ እዚህ ጋር ፓስወርድ አስገባ ነው የሚለው። እቺ መጥቼ አስገብቼ ደን እለዋለሁ ማለት ነው። በዛ ስልኬ ላይ እንደምትመለከቱት ደግሞ አፕሩቫል ጠይቀኛል። እሱን ክሊክ አድርጌ ታፕ ማድረግ ነው መፍቀዴን ማለት ነው። የስትስ ሚለዋለሁ። ከዛ እንደምትመለከቱት አሁን በኮምፒውተሩ ላይ የላኩ ነው ማለት ነው። ኦል ሴንት አለ፣ ደን አለ ማለት ነው። ከዛ ከዚህ በኋላ ምን አደርጋለሁ? ይሄንን እልክለታለሁ ለሱ ስክሪንሻት ማለት ነው። ግልጽ ነው ጋይስ? ከዛ ወደ ስልኬ እንደዚህ መለስና ቼ ሜሴጅ ምልክቷ አያችኋት አይደል? እሷን ክሊክ አድርጌ ምን አደርጋለኝ? ኢሜጅ እንደዚህ ፎቶ አድርጌ ስክሪንሻቱን ልክለታለሁ።
ከዛ የስ ልኬልሃለሁ እለዋለሁ። ከዛ የስ ሰር ብዬው ከላይ ጎ ቱ ፔይ የምትለዋን መጥቼ ፔይመንት ኮምፕሊትድ የምትለዋን ነካለው። to avoid restriction on P2P please ensure payments are made from ከዚህ አካውንት ከዚህ አካውንት ላይ የተደረገው የራሴ ነው ዋይዝ ላይ እንደምታዩት ሶ ኮንፊርም እለዋለሁ ማለት ነው። ከዛ ኮንታክት ሴለር የሚለው ጋር ገብተን የመለሰው ነገር ካለ እናያለን። ከታች ግን እንደምታዩት you have completed the payment ብሏል። ሶ ፕሊዝ ዌይት ሴለርስ ከሚልክላችሁ ብር ነው የሚለው ማለት ነው። ሶ እንደምታዩት ኦርደሩ ኮምፕሊትድ ሆኗል አለ። ሶ ገብቷል ለቀቀልኝ ማለት ነው ይሄ ሰውዬ። ደን እላለሁ። ከዛ ቪው ማይ አሴት የምትላለች አይደል ከታች እሷን ስነካት እንደምታዩት እዚህ ጋር 48.54 በዩኤስዲቲ ባላንስ ላይ አለኝ ማለት ነው ጋይስ። ሶ ይሄን ይመስላል። ኮምፒውተር ላይ ደግሞ መልሰን ሆም ላይ አሁን ብገባ እንደምታዩት 88 ሳንቲም ብቻ ነው ያለኝ ማለት ነው በኢትዮጵያ 49 ብር ማለት ነው። ሶ ይሄንን ይመስላል ጋይስ። ምንም የሚከብድ ነገር የለውም፣ ቀላል ነው። ከዚህ በኋላ ያው ታቁታላችሁ ብዬ ተስፋ አደርጋለሁ። ካላውቃችሁ ኮሜንት ላይ አስቀምጡልኝ። ከዚህ ላይ ወደ ባይናንስ መላክ ትችላላችሁ። እንዴት እንደሆነ ቪዲዮ ሰራላችኋለሁ። ይሄ ቪዲዮ እንዳይረዝም ነው። ማታቁ ልጆች ካላችሁ እስኪ ኮሜንት ላይ አስቀምጡልኝ እና እስኪ ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። እንደዚህ አይነት ጥሩ ቪዲዮዎች እያገኛችሁ እናንተ ብቻ ተጠቀሙ እንጂ ጋይስ ፋሚሊዎች ምን ነካችሁ? ሼር አድርጉ ለሁሉም ሰው ይዳረስ። ቴንክ ዩ ስለተከታተላችሁኝ በጣም አመሰግናለሁ። ቻው